270 በእኛ $1 እንኳን 46 ብር ቢሆን አስቡት 58000 ማለት ነው። ሰላም እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ እንዴት አፕሊኬሽኖችን ቴስት በማድረግ ኦንላይን እንዴት እንደሚከፈል እናያለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወል ምልክቱንም ተጫኑት። አሁን ወደ ዌብሳይቱ እንሄዳለን። ዌብሳይቱ ፒኮ ወርከርስ ይባላል። ለምታዩት ስሞል ጊግ ቢግ ሪዛልት ይላል። እዚህ ላይ ነው የምንሰራው። ወደ ታች ስክሮል ዳውን ስታደርጉ እንደምታዩት ፍሪላንስ ወርክ ዩር ዌይ ላይ ቴክ ሰርቪስ አለ፣ ራይት አን ኦነስት ሪቪው አለ። እዚህ ጋር እንደምታዩት ደግሞ ቴስት አን አፕ አፕሊኬሽኖችን ቴስት በማድረግ ይከፈለናል ማለት ነው። አርቲክሎችንም በመጻፍ ይከፈለናል፣ ትክክለኛውን ሪቪዎችን በመስጠት ይከፈለናል እና ደግሞ ሰርቪዎችን በመሙላትም ይከፈለናል። ወደ ታች ስክሮል ዳውን ስታደርጉ እንደምታዩት ስለ እነሱ ምን እንደሆነ ይነግራቸዋል። ፒኮ ወርከርስ ኢዝ አን ኦንላይን ማርኬት ፕሌስ ዛት ኮኔክት ፍሪላንሰርስ አራውንድ ዘ ወርልድ ዊዝ ቢዝነስ ኦነርስ ከቢዝነስ ኦነሮች ጋር ፍሪላንሰሮችን ኮኔክት የሚያደርግ ማርኬት ፕሌስ ነው ማለት ነው። ወደ ታች ስክሮል ዳውን ስታደርጉ እንደምታዩት ዊ አክሴፕት ፔመንት ኢን ክሪፕቶ ከረንሲ ኤንድ ፔይ አውት ኢን ክሪፕቶ ከረንሲ በክሪፕቶ ፔይ አውት ማድረግ ትችላላችሁ እንደ ቢትኮይን ማለት ነው። ዚስ ኢዝ ሃው ስሞል ጊግስ ወርክ ይላል። እንደምታዩት እዚህ ጋር የተለያዩ ያሳያኝ። የምንሄደው ወደ ታች ስክሮል ዳውን ስታደርጉ እዚህ ጋር ፍሪላንሰር የሚለው ያመጣላችኋል። ደሊቨር ወርክ ኤንድ ጌት ፔድ ይላል። እንደምታዩት ዚስ ኢዝ ሃው ስሞል ጊግ አር ግሬት ወርክ ዜር አር ኢዚ ቱ ዱ ኤንድ ሪኳየርድ ሊትል ታይም ቱ ፊኒሽ ይላል። በቀላሉ መጨረስ ትችላላችሁ። ጆቦቹ እንደምታዩት ሰርቬይ አለ፣ ካታጎራይዝድ ኢሜጆችን ማድረግ አለ፣ ፕሮሞት ኮንቴንቶችን ማድረግ አለ። የተለያዩ ነው ያሉት። እናንተ እዚህ ጋር ክሬት አካውንት የሚለውን ነክታችሁ ምን ማድረግ ነው መስራት ነው ማለት። ወርታ ስክሮል ነው ስታርጉ ደግሞ ፖስት ዩር አፊሊየት ሊንክ ኦን ብሎግ ዌብሳይት ፎረምስ ኤንድ ሶሻል ሚዲያስ or write Pico workers review, refer new client or freelancers and earn commission for each referral. በእያንዳንዱ ሪፈራል 5% ይሰጣችኋል ማለት ነው። አንድ ሰው ሪፈር ስታደርጉ 5% ይሰጣችኋል ማለት ነው። ልክ አሁን ለምሳሌ $100 ከከፈለ እዚህ መቶ አንድ ሰው እናንተ ኮነ ሪፈር ያደርጋችሁት የሱን 5% አስቡት ይሰጣችኋል ማለት ነው። ወደ ታች ስክሮል ዳውን ስታደርጉ እንደምታዩት እዚህ ጋር የተለያዩ አስኬዶች አሉ። እነሱን ማንበብ ትችላላችሁ። እንዳልኳችሁ 5% ይሰጣችኋል ከሪፈራሉ ማለት ነው። ወደ ላይ ስክሮል አፕ ታርጉና እንደምታዩት እዚህ ጋር አፊሊየት ፕሮግራም የምትላለች እሷን በደንብ ለማወቅ በመጀመሪያ ግን ፍሪላንስ ኤንድ ኤርን የምትለዋን አንድ ክሊክ ስታደርጓት ወደዚህ ወስዳችኋል። እንደምታዩት ወርከርስ ሜኪንግ መኒ ኦንላይን ያል እንደምታዩት በቅርቡ የተሰራውን ነው የምታዩት ሌተስት ኮምፕሊትድ ታስክስ ይላል። እንደምታዩት እዚህ ጋር ራፊ የሚባለው $0.03 ሰርቷል። ቶታል ኤርኒንጉ እንዳልኳችሁ $68 ነው። እዚህ ጋር ጋስፒ የሚባለው $0.03 አሁን ሰርቷል። ቶታሉ ስንት ነው? 987 ነው። ኦልሞስት 1000 ሊሞላ ነው። እንደምታዩት አፕዴት እያደረገ ነው። ካራምባ የሚባለው $0.04 ሰርቷል። የዚህ ኦልሞስት ደግሞ ቶታሉ ስንት ነው? 959 ነው። ጋቹ እንደምታዩት ነው። በጣም እንትን እያለ ነው። እዚህ ጋር ደግሞ ስታዩት ላስት ሪኩዌስት ዊዝድሮዎቹ ነው የሚያሳየው። $4 $5 ዊዝድሮ ተደርጓል። እዚህ ጋር እንደዛው ዊዝድሮ ተደርጓል እንዳልኳችሁ። እዚህ ጋር ደግሞ እንደምታዩት ሌላኛው ደግሞ 715 ኢንከም ያለው ደግሞ እንደምታዩት እንደዚህ ነው። አፕዴት እያደረገ ነው። የሁሉ ሰዎች የሰሩ ናቸው። እዚህ ጋር በዚህ በኩል የምታዩት ሪኩዌስት ይወጡ ናቸው። እዚህ ጋር ፔፓል አለ፣ ኤልቲሲ አለ፣ ኤርቲኤም አለ እንደምታዩት። እዚህ ጋር ደግሞ እንደምታዩት እንዳለ አሁን እየሰሩ ያሉት ነው ማለት ነው። አሁን እየሰሩ ያሉት እንደምታዩት እዚህ ጋር $222 አለ፣ ወደ ስታሩ 302 አለ፣ 2280 አለ። እንደምታዩት ይሄን ዊዝድሮ ማድረግ ይችላል። እንዳልኳችሁ ስንት ብር እንደሚሆን አስቡት። በእኛ ይቀየር 2000 ተውት 1270 ስንት እንደሆነ እንስራው በእኛ ብር 1270 1270 ስንት እንደሆነ ማወቅ እንችላለን። ቆይ አንዴ 270 በእኛ $1 እንኳን 46 ብር ቢሆን አስቡት 58000 ማለት ነው። 58000 አስቡት። እንደዛ ነው የሚሰራው በስራ ብቻ ማለት ነው። በፍሪላንስ በአፊሊየት ሳይጨምር በፍሪላንስ አፊሊየት የምንሰራው እንዴት ነው? እንደምታዩት earn the highest commission on referral, post your affiliate link on blogs, website, forum, social media, rate review or even create a promotion video። እንደምታዩት ብሎጎች ላይ፣ ዌብሳይቶች ላይ፣ ፎረሞች ላይ፣ ሶሻል ሚዲያዎች ላይ ወይም ደግሞ ስለነሱ ሪቪው ጽፈን እንከፈላለን ማለት ነው። እንደምታዩት how do I get my own personalized affiliate link and statistics ይላል። እንደምታዩት login to your account and go to your account section ይላል። እንደምታዩት ሳይን አፕ ካረጋችሁ በኋላ affiliate link ሰጣችኋል ማለት ነው።
how do I earn a commission ይላል እንደምታዩት refer new members and earn a commission when they purchase jobs when they complete jobs ያው ፍሪላንስ ከሆኑ ጆቦችን ኮምፕሊት ሲያደርጉ እሱን 5% ይሰጣቸዋል እንደ ሊገዙ የመጡ ከሆኑ ደግሞ ጆቦችን ሲገዙ 5% ከገዙት ዋጋ ላይ ይሰጣቸዋል ማለት ነው with the commission be added to my money bank ይላል እንደምታዩት yes the earned commission will be added to your bank balance within 30 days after the purchase has cleared or after a member's work has been rated as satisfied እንደምታዩት how to maximize earning ይላል እንደምታዩት እንዴት ማክሲማይዝ እንደምታደርጉ ይጽፍላችኋል አሁን ማሻ ኤርኒያን እንደምታዩት 5% ነው የሚሰጣችሁ እንደዚህ ያረጋችሁ 5% መስራት ይችላልላችሁ ማለት ነው መስራት ይችላልላችሁ በዚህ ቻናል ይሄ እንግዲህ የመጀመሪያው አጭሩ ቪዲዮ ይመስለኛል አባውት ምትሏን ነክታችሁ ደግሞ ስለነሱ በማወቅ ይችላልላችሁ ማለት ነው ኢዚ ፍሪላንሲንግ አውትሶርሲንግ ኤንድ ክራውድ ሶርሲንግ ማርኬትፕሌስ we connect clients and freelancers globally from all over the world ይላል ኮኔክት የሚያደርጉ ናቸው ማለት ነው ክላይንቱና ፍሪላንሰሩ እንደናንተ አይነቱ ማለት ነው የዛሬው ዌብሳይት ይሄን ይመስላል የዛሬው ቪዲዮአችንም ይሄን ይመስላል ከተመቻችሁ ላይክ አድርጉት ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ የደወል ምልክቱን ተጫኑት ሌሎች ኦንላይን ብር አሰራሮችን ማየት ከፈለጋችሁ ቻናሌ ላይ ገብታችሁ መመልከት ትችላላችሁ እንደምታዩት እዚህ ጋር ሁሉም የሚሰሩ ሜቶዶች ናቸው እኛ የምንለቀው ስለዚህ እነሱን ገብታችሁ ማየት ትችላላችሁ በሌላ ቪዲዮ በቀጣይ እስከምንገናኝ ቸር ሰንብቱ